እሺ ተመልካቾቻችን አሁን ደግሞ ወደ ሁለተኛው ሴግመንት ደርሰናል ማለት ነው የዲቦራን ወይም ደግሞ ጥቁር አዝሙድ ምርጥ ቲክታከር ምን ምርጥበት ሰዓት ላይ ደርሰናል ማለት ነው ዲቦራ ዝግጁ ነሽ ናይ ምንድነው ምናደርገው እዚህ ጋር የተጻፉ ቲክታከሮች አሉ እኔ ስም ጠራልሻለሁ አንቺ ትመርጫለሽ ማለት ነው እሺ ከበርጠሚዮስና ከያፓፓ በርጠሚዮስ እሺ ከበርጠሚዮስና ከነቢል በርጠሚዮስ እሺ ከበርጠሚዮስና ከዴፕሳክስ ዴፕሳክስ እሺ ከዴፕሳክስና ከዮኒዜማ ዴፕሳክስ በጣም አሪፍ እንግዲህ እንዳያችሁት የዲቦራ ምርጥ ቲክታከር ዴፕሳክስ ነው ማለት ነው በዚህ አጋጣሚ ዴፕሳክስ እንኳን ደስ አለ ሶስተኛው ሴግመንት ደርሰናል ማለት ነው እሱ ምንድነው ያለ መሳቅ ቻሌንጃችን ነው ዛሬ ያለ መሳቅ ቻሌንጅ ብቻ አይደለም ዱቄትም እዚህ ጋር አለን ቃር አለ ቪዲዮ ከፊት ለፊት እናያለን ከዛ በኋላ ደግሞ ሁለት ጫዋታዎች አሉ እነሱን ተጫውተን ቆንጆ ቆይታ ነው የምናሳልፈው ማለት ነው የትም እንዳትሄዱ ዲቦራ እስኪ ስለ ጫዋታችን የተወሰነ ነገር ላስረዳሽና ከዛ እንጀምራለን ምንድነው የሚሆነው የመጀመሪያው ቪዲዮ ከፊት ለፊት እናያለን ውሃ ባፋችን ይዛለን ከዛ የሚያስቅ ቪዲዮ ነው እንግዲህ ስቃሉ ያልሽ ነበር ቅድም ያትስቅ እሺ ትስቃለሽ ብዬ ተስፋ አደርጋለሁ ከዛ ከሳቀን ቃሪያ ነው ምን በላው ማለት ነው ሁለተኛውን ጨዋታ ደግሞ ስንደርስበት ነግሻል ውሃሽን ያዢ ባፈኛው ይዛ በደንብ ሞልተሻው ትይዥ ገና ሳይጀምር ይሰክሽናል No. ግን ገለፍጣለሁ ነበር ያልሽው ግን ምንም እየሳቅሽ አይደለም ቃሪያል በላል አላለም በቃ በጣም ደስ ይላል እሺ ተመልካቾቻችን እንግዲህ እንዳያችሁት ሁለታችንም አልሳቅንም አሁን ወደ ሁለተኛው ጨዋታችን ነው የምናልፈው ማለት ነው ምንድነው የሚሆነው መሰለሽ ዲቦራ እኔ የምለው ነገር ትነካልሽ ማለት ነው እኔ የምነግርሽ ነገር ነው የምትነኪው አዎ ከሰውነት አካልሽ ውስጥ ነው ግን መጀመሪያ ተዘጋጅ እንደዚህ እኔ ማደርገው ነገር ታድርጋለሽ እንደዚህ በፍጥነት ማለት ነው እኔ ነው የምታይኝ ፍጥነት እርግብግቢት የት ነው ግን እርግብግቢት ግብግቢት በነገር ላይ እኔ ማላውቁትም ነበር የሆነ ልጅ እንደዛ ሲለኝ ነው ከዛ ነው ሰርኩትና ግብግቢት ማለት እዚህ ጋር ወይ እንዲ ስትይ እንዲብል እኔ ልታስታስቺ ነው ብዬ ኦብቪስሊ ላሳስተሽ የኛው ነው ንካውት ግን ቢሆን ተሳክቶልኛል ስለዚህ ምን ጀምረው ወይ ቃራሽን ትበያለሽ ወይ ደግሞ ዱቄት ውስጥ ትገቢያለሽ ማለት ነው ቃራሽ ለብላ ተቆርና ነጭ ሚል ፊልም ዞሮ ዞሮ ቀርልሽም እኮ ሁለተኛ ላይ መጫወታችን ስለማይቀር ሁሉንም ነው ጨርሳ አዎ ግዴታ ይቀጣል እንዳያዝሽ ግን ይዋጣል እንዴት ነው አቃጥልሽ በጣም ነው የሚያቃጥል አይ እንትን በይና ከበጣም ከረብሸሽ እንትን ትያለሽ በነገርሽ ላይ ቀጣይ የምትይኝን ነገር ደግሞ አንቺ እያሰብሽ
ከኔ ጋርም ትጫወታለሽ? በጣም ደስ የሚል ሰው ቀረስ ብላ ሲያል ሲበላሳይ አቀጥልሽ? በጣም ነው የሚያቃጥለው። ጨርሰሻለሁ ልንውስጥ ጨርሻ እንዴ? ለተመልካቾቻችን ክብር ሲባል እንዳታለቅሽብኝ ባይሆን እሺ። ያው መጀመር እንችላለን። እንግዲህ የመልስ ምትሽም በደንብ አስበሽበት ምን እንዴት አድርገሽ ልታሳስችሽ እንዳ ያሁኑን ጨዋታ ያሁኑን ጨዋታ ነው ምን ደግሞ። ስለዚህ መጀመር እንችላለን። እኔ ዝግጁ ነኝ። እሺ ጀመሪ። ቶሎ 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 ክርን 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 አይቻልም። ክርን ያልሽኝ? ስለዚህ ክርን ነው ያልኩት አልሽ። እና ቃሪያ በለም ዱቄት ውስጥ ብገባ ይሻለኛል። በየሳምንቱ ነው የምበለው። ስለዚህ ዱቄት ውስጥ ገባለሁ። ግን በጣም ክፉ ነሽ እና በጣም አስበሽ ተጠንቀሽ ነው እና ዴ ባደም። ስለዚህ በቃ ልግባ ፈልግሽ ዳይፍ። እሺ በጭብጨባ ታከለ። ከተነፈሽ ልብስሽ ላይ እኮ እንደዛ እሱ ነው እንትን የሚያደርገው ነው። እኔ እንደላልሽ ነው ማለት ነው። እንዴ ገና ነው ገና ነው። እውነት በጣም ነው የምታምሪው። አማርብኝ አይደል? በጣም እንዴት ላውራሽ? አብጫይ ውስጥ እሺ፣ የኔ ዱቄት ውስጥ ገብቼ አትቀሪም አንቺም። እና ሌላ ጨዋታ አንድ ጨዋታ እንጫወት። ዝግጁ ነሽ? ምንድን ነው የምታረጊው መሰለሽ? ግን በኖርማል ላይ በጣም ነው እውነት ያማረው። ያምሮብኛል። እሺ፣ ስለዚህ እንዴት መሰለሽ የምታደርጊው? እንደዚህ ትይዣለሽ፣ ከዛ በፍጥነት ይሄን ትይዣለሽ፣ ከዛ ይሄንን ማለት ነው። ጀምሪ በፍጥነት ፍጥነት ፍጥነት። ጆሮሽን በያቀያየርሽ ይሄኛውን አፍንጫሽ እና ጆሮሽን በስትክክል መያዝ አለብሽ። አንቺ ደግሞ እያረግሽ ነበር ይሄንን ምናምን እያሽ ነበር። ስለዚህ ዱቄት ውስጥ ትገቢያለሽ ማለት ነው። እንግዲህ አድናቂዎች ያለሽ እኔ ባይ ዘ ወይ ልብሴ እየተበላሸ ያለበት ሁኔታ ነው እና ቶሎ አድርገሽ ታጥበን ብንዘጋው ምን ይመስልሻል? እኔ ቢቀርብኝ ደስ ይለኛል። አይቀርብሽም። እኔም ደስ ይለኝ ነበር። በነገርሽ ላይ ልብላ ዱቄት ልብለው ስትይ ምን ማለት ነው? በውሃ እየጨበጥሽ ልትይ ነው? እሱን እኔ አሳያቸዋለሁ። እሺ ቢና፣ ከተመቸን ተመቸን፣ ካልሆነ ግን ትገቢያለሽ። ማንኪያ ቢኖራችሁ ጥሩ ነበር። ማንኪያ የለንም፣ አልተዘጋጀንም። ሰው ዱቄት ይበላል ብለን እንዴት እናስባለን? እንዴት ነው በእጄ ነው ልጊላሽ? ስትፈልጊ በእጅሽ ቤ ግቢ። አዎ እንደዛ ይሻልሻል። እንግዲህ ይፈርደውብኛል። ተፈርደውብሻል። ገብተሽ ስትወጪ ማለት ነው ፈልገው። ከንፈርሽ ምን አል ልካ አልነዛ አልነዛ በጣም ይደር። አልገባሽም? እውነት ከገባሽ በስትክክል እኔ እና እሷ አሻና አይደለንም ነ እገውን አልነካትም። ያ ከንፈሬ ምናምን አልነካኝ። አዎ የለብሽም። እንዲጉድያለች። ቆይታችን ይሄን ይመስል ነበረ። ካፍታ ቆይታ በኋላ ተመልሰን እንመጣለን። እሺ ዲቦራ፣ ጨዋታችን እንዴት ነበረ? ደስ ብሎኛል። አሪፍ ነበር አይደል? እኔን ለማሸነፍ ወይም ደግሞ የመልስ ምትሽን ለመምታት በጣም ጥረሽ ነበረ። ተሳክቶልኝ። ስለዚህ ጨዋታችን ቆንጆ ነበረ። እስኪ በስተ መጨረሻ ማስተላለፍ የምትፈልጊው መልእክት ካለ ወይም ደግሞ ማመስገን የምትፈልጊው ካለ እድሉ ልስጥሽ። ሁላችሁንም አመሰግናችኋለሁ ስለጠራችሁኝ እዚህ እና ደግሞ በቃ ቲክቶክ ላይ ወዳችሁኝ እዚህ እንድቀርብ ያደረገኝ እንግዲህ እሱ ነው። በቲክቶክ አይታችሁኝ
ቲክቶክ ላይ መታደምቁኝ ጥሩ ኮሜንት መጽፉልኝ ሰዎች ሁላችሁንም አመሰግናችኋለሁ። በጣም አሪፍ። እሺ ተመልካቾቻችን የዛሬው ፕሮግራማችን ይሄንን ይመስል ነበር። በቀጣይ ሳምንት በአዲስ ቲክታከርስ ከመንገናኝ ድረስ ፕሮግራሙን የመራው አብሪያችሁ የነበርኩት እኔ ኤልዳና ነበርኩኝ። ሰላም ሁኑ።